ተነስተልን ሃሌሉያ ነኝ። በዛሬው ቱቶሪያላችን ለርኒንግ ማኔጅመንት ሲስተሙ ላይ እንዴት ኩዊዞችን እንጨምራለን የሚለውን እንመለከታለን። ኩዊዞችን ለምንፈልገው ኮርስ የምንፈልገው ቦታ ላይ ማስቀመጥ እንችላለን። አንዳንዴ ተማሪዎች ያሉበትን ስታተስ ለማወቅ መጀመሪያ ላይ ልናስቀምጥ እንችላለን። አንዳንዴ ኮርሱን ካስተማርን በኋላ ወይም ከተወሰኑ ቻፕተሮች በኋላ ልናስቀምጥ እንችላለን። መጨረሻም ላይ ሊሆን ይችላል። ስለዚህ ኩዊዞችን ለማስቀመጥ መጀመሪያ ኩዊዝ የምንሰራለትን ኮርስ እንመርጣለን። ስለዚህ ለምሳሌ ለለርኒንግ ማኔጅመንት ሲስተም ቱቶሪያሉ ከሆነ ለዚህ ኮርስ ኩዊዝ ሰራለው። ኩዊዞችን ለመስራት ሁሌም እንደምናደርገው ኤዲቲንጋችን ኦን እናደርጋለን ማለት ነው። ስለዚህ ኤዲቲንጋችን ኦን እናደርጋለን። ኤዲቲንጋችን ኦን በሚሆንበት ጊዜ ወደ የምንፈልገው ፓርት የምንፈልገው ነገር መስራት ይቻላል ማለት ነው። ኮርሴን ክሊክ አደርጋለሁ። ኮርሴን ክሊክ ካደረኩኝ በኋላ ካሉት ቻፕተሮች መካከል የትኛው ቻፕተር ላይ ወይም የትኛው ቦታ የሚለውን ነገር ወስናለሁ ማለት ነው። ያንን በማድረግ ኩዊዞችን መጨመር እችላለሁ። ስለዚህ ለቻፕተር 1 የምጨምር ከሆነ ወይም ለቻፕተር 2 የምጨምር ከሆነ ወይም ለቻፕተር 3 የምጨምር ከሆነ የምፈልግበት ቦታ ሄዳለሁ። አስዩም ቻፕተር 3 ላይ የምፈልግ ከሆነ ቻፕተር 3 ላይ መጣና አድ አን አክቲቪቲ ኦር ሪሶርስ የሚለውን በተን ክሊክ አደርጋለሁ ማለት ነው። ይህን በማድረግበት ጊዜ አክቲቪቲ እና ሪሶርሶች ይመጡልኛል። ኩዊዝ አክቲቪቲ ነው። አክቲቪቲዎችን ፊልተር አድርግና ኩዊዝ የሚል ነገር ፈልጋለሁ። ኩዊዝ እንዴት ነው የምጨምረው፣ ኩዊዝ ምንድነው የሚሰራው የሚለውን ነገር ለማየት ኢንፎርሜሽኑን ማየት እንችላለን። ስለዚህ ከኩዊዞች ጋር በተያያዘውን ነገር ኢንፎርሜሽን ማንበብ ትችላላችሁ። ስለዚህ ኩዊዝን ክሊክ አድርጌ እገባለሁ። ለቻፕተር 3 የምሰራው ኩዊዝ ከሆነ ኔሙን ቻፕተር 3 ኩዊዝ የሚል ነገር ሰጠዋለሁ። ስለዚህ እሱ ነገር አለኝ። ዲስክሪፕሽን ስለ ኩዊዙ አጠቃላይ ዲስክሪፕሽን መስጠት እንችላለን። ተማሪዎች በምን ያህል ደቂቃ መጨረስ እንዳለባቸው፣ ምን ማድረግ እንዳለባቸው፣ የራሳቸው መስራት እንዳለባቸው ልክ ማንኛውም ኩዊዝ ላይ እንደምንሰጠው ሌላ አዲሽናል ማቴሪያል መጠቀም እንደሌለባቸው እንዲህ የሚሉ ነገሮችን እዚህ ጋር ማስገባት እንችላለን። ስለዚህ የኮርሳችን ዲስክሪፕሽን እዚህ ላይ ይሆናል ማለት ነው። additional materials are not allowed ሌሎች ነገሮች ካሉ እንሰጣለን። ዲስክሪፕሽኑ ኩዊዙ ፔጅ ላይ መምጣት ካለበት ቲክ እናደርጋለን። ታይሚንግ እዚህ ታይሚንግ በምንልበት ጊዜ አንደኛው መቼ ኦፕን የሆነ ኩዊዙ ነው። ኮርሱን እያስተማርን ከሆነ ከሁለት ሳምንት በኋላ ስንጨርስ ከሆነ ኩዊዙን ሰርተን ቆይተን ለዛ ቀን ለተማሪዎቹ ነግረን በዛ ቀን ኩዊዝ አለ ልንላቸው እንችላለን። ከዛሬ ጀምሮ ከሆነ ነው። ስለዚህ ይሄ የመጀመሪያው ነገር ነው። ሁለተኛው ኩዊዙ አየር ላይ ምን ያህል ቀን ይቆያል። 3 ቀን፣ 4 ቀን፣ 5 ቀን የምንፈልገውን ያህል ቀን መስጠት እንችላለን። ስለዚህ ኦፕን እና ክሎዝ ዴቶችን መስጠት እንችላለን ማለት ነው። ሌላው ታይም ሊሚት ነው። ታይም ሊሚት ካልሰጠነው ተማሪዎች ረጅም ሰዓት ይሰራሉ። ታይም ሊሚቱን ኢኔብል ካደረግነው ግን በሰጠናቸው ደቂቃ 10 ደቂቃ ከሆነ በ10 ደቂቃ ውስጥ መጨረስ አለባቸው ማለት ነው። ስለዚህ ይህንን ነገር ኢን ተርምስ ኦፍ ዊክ፣ ዴይ፣ ሃወር በሰጠነው በሰከንድ የሚያልቅ ከሆነ በሰከንዶች ውስጥ የሚያልቅ ጥያቄ ከሆነ እሱን ነገር እናደርጋለን ማለት ነው። ደቂቃው ከሞላባቸው ተማሪዎች ሳይጨርሱ ታይሙ ኤክስፓየር ካደረገ ምን የሚል ሜሴጅ ይሄድላቸው ነው። ስለዚህ አቴምፕት መስት ቢ ሳብሚትድ ቢፎር ታይም ኤክስፓየር የሚል ሜሴጅ መሄድ ካለበት ይህን ነገር እንመርጣለን ማለት ነው። ግሬድን በተመለከተ ተማሪዎች ከኩዊዙ ጋር በተያያዘ የምናስቀምጠው ፓሲንግ ግሬድ ይኖረናል። ካታጎሪዎች ፈጥረን ከሆነ እሱ ልንሰጥ እንችላለን። አቴምፕት አንድ የሚሞክሩት ፈተና ብቻ ሊሆን ይችላል። 2-3 የሚሞክሩት ሊሆን ይችላል። ራሳቸው ለምሳሌ ሰልፍ ቴስት ከሆነ 2 መልሱን እያዩ እንደገና እየተመለሱ 3 መልሱን እያዩ እየተመለሱ ትክክለኛው መልስ እስኪያገኙ ድረስ አቴምፕት ማድረግ ይችላሉ ማለት። ስለዚህ ስንት አቴምፕት ይኖረው መስጠት እንችላለን። በአንድ ጊዜ ከሆነ አንድ አቴምፕት ብቻ ብለን መሄድ እንችላለን ማለት ነው። አንሊሚትድ ከሆነ የፈለግነውን ያህል። 2-3 አቴምፕቶች ካሉ ደግሞ የትኛው ግሬድ ይያዝላቸው፣ መጨረሻ ላይ እየሰሩት ነው፣ አቨሬጅ ነው ወይስ የመጀመሪያው አቴምፕት ነው፣ ለግሬድ የትኛው ይያዛል የሚለውን ነገር እዚሁ መስጠት እንችላለን። ሌአውቱን በተመለከተ ለምሳሌ በአንድ ገጽ ምን ያህል ጥያቄዎች ይምጡልን፣ ሁሉም ጥያቄዎች እንዲመጡ ከፈለግን በየሁለቱ ጥያቄዎች መካከል የምንሄድ ከሆነ ስለዚህ በአንድ ፔጅ ላይ ምን ያህል ጥያቄዎች ይምጡ የሚል አለ። እሱን ነገር ማስገባት እንችላለን። ለምሳሌ 5 ጥያቄ በአንድ ገጽ እንዲመጣልን ከፈለግን በየ5ቱ ጥያቄ ፔጆች ይኖሩናል። ኔክስት
ስለዚህ 5 ጥያቄ ከሰራን በኋላ ኔክስት 5 ጥያቄ ከሰራን በኋላ ኔክስት እንላለን ማለት ነው። ኩዌስችን ቢሄቪየር ላይ በምንመጣበት ጊዜ ጥያቄዎችን ሸፍል ማድረግ ለምሳሌ አንደኛ የነበረው ሶስተኛ የነበረው አምስተኛ እየሆነ ይሄዳል ማለት ነው። ስለዚህ ራንደምሊ ሸፍል እንዲያደርግ ጥያቄ እንፈልጋለን። አንዳንዴ ጥያቄዎቹ ኦርደር ከከባድ ወደ ቀላል ወይም ከቀላል ወደ ከባድ የሰራናቸው ካልሆኑና ሁሉም ጥያቄዎች እኩል ሚዛን አላቸው ራንደምሊ ቢመጡ ብለን የምናስብ ከሆነ ሸፍል ማድረግ እንችላለን ማለት ነው። ፊድባኩን ዲፈር ማድረግ እንችላለን። ስለዚህ ዲፈርድ ነው መጨረሻ ላይ ይመለከታሉ ማለት ነው። ተማሪዎቹ ወዲያው አይመለከቱም። ሌሎች ሴቲንጎችም አሉ ከአፒራንሱ ጋር በተያያዘ እንደዚሁ ለምሳሌ ሾው ዘ ዩዘርስ ፒክቸር ዩዘሩ ፒክቸሩን እያየ መፈተን አለመፈተን እንደዚህ ያሉ ነገሮች አሉ። ብራውዘሩ ጋር በተያያዘ ኤክስትራ ሪስትሪክሽንም አለ። በፓስወርድ መቆለፍ እንችላለን። ስለዚህ ይህን ኤግዛም ለሚሞክሩ ልጆች ወይም ተማሪዎች ኤግዛሙን ሊሞክሩ ሲመጡ በፓስወርድ አስገብተው እንዲጀምሩ ማድረግ እንችላለን። ኦቨርኦል ፊድባኩን፣ ኮመን ሞጁልስ፣ ሪስትሪክት አክሰስ፣ አክቲቪቲ ኮምፕሊሽን ሌሎች ሴቲንጎችንም መስጠት ይቻላል እንደዚሁ ማለት ነው። ኩዊዛችን እንዲከፈተርን በኋላ ሴቭ ብለን እንወጣለን ማለት ነው። ስለዚህ ኩዊዛችን ሴቭ ብለን በምንወጣበት ጊዜ አሁን ኩዊዙ እንደ ኩዊዝ ተፈጥሯል። ምንም ጥያቄ የለውም፣ ገና አላስገባንበትም። ጥያቄዎች በሚገቡበት ሰዓት ኩዊዙ ኮምፕሊት ይሆናል። አሁን ኩዊዝ 1 ምን አይነት ሴቲንግ አለው፣ ስሙ፣ ታይሚንጉ ምናምን የሚሉ ነገሮችን ሰጥተናል። ስለዚህ ቻፕተር 3 ኩዊዝ የሚል ርዕስ እዚህ ላይ እናገኛለን ማለት ነው። ሶ ተማሪው ማቴሪያሎችን ካነበበ የሆነ ነገር ከወሰደ በኋላ ኩዊዙ ጋር ደረሰ። ኩዊዙን ክሊክ እናደርገዋለን። ቻፕተር 3 ኩዊዝ። ቻፕተር 3 ኩዊዝ በምንልበት ጊዜ ምንም ጥያቄ የለውም፣ አንድም ጥያቄ አልገባለትም። ስለዚህ ጥያቄዎችን ለማስገባት ኤዲት ኩዊዝ እንለዋለን። ኤዲት ኩዊዝ በምንልበት ጊዜ ቀጥታ ጥያቄ ወደምንጨምርበት ፔጅ ይወስደናል ማለት ነው። ስለዚህ ጥያቄዎችን አሁን አንድ ባንድ እየጨመረን ኩዊዛችን እያዳበርነው እንሄዳለን፣ ወይም ኩዊዛችን በጥያቄዎች እየሞላን እንሄዳለን። እንደምትመለከቱት ኤዲቲንግ ኩዊዝ ላይ ነው ያለነው። ቻፕተር 3 ኩዊዝ ምንም ጥያቄዎች የሉም፣ ኩዌስችን 0 ነው። ስለዚህ እዚህ ላይ እንመጣና አድ የምትል በተን አለች፣ ጥያቄዎችን አድ እናደርጋለን ማለት ነው። ስንጨርስ ሴቭ ብለን እንወጣለን። ማርኩ ምን ያህል እንደሆነ ተቀምጧል። ስለዚህ እዚህ ላይ እንመጣና ኒው ኩዌስችን አድ ኒው ኩዌስችን እንለዋለን። ባለፈው ኩዌስችን ባንክ ስንሰራ ወደ ነበረበት ኢንተርፌስ ነው ይዞ የሚሄደው። የምጨምረው ጥያቄ ለምሳሌ መልቲፕል ቾይስ ከሆነ መልቲፕል ቾይስን መርጥና አድላለሁ ማለት ነው። መልቲፕል ቾይስ መርጬ አድላለሁ። ስለዚህ መልቲፕል ቾይስ ጥያቄዎችን አሁን መስራት እችላለሁ ማለት ነው። ኦኬ የጥያቄ ኢንተርፌስ ይመጣል። ኩዌስችን ኔሙን እጽፋለሁ። ኩዌስችን 1 ከሆነ ወይም ደግሞ ኮምፒውተር ሃርድዌር ላይ የወጣ ጥያቄ ከሆነ ኮምፒውተር ሃርድዌር ኩዌስችን ነው። ጥያቄውን እጽፋለሁ። which one is the hardware component of a computer አልኩኝ። ስለዚህ ይህን ጥያቄ ከጻፍኩ በኋላ ማርኩ ምን ያህል ነው የሚለው ማርክ አስቀምጣለሁ። ጀነራል ፊድባክ ለተማሪዎቹ ከዚህ ጥያቄ ጋር በተያያዘ የምሰጠው ካለኝ አስቀምጣለሁ። የጥያቄውን አይዲ ማስቀምጥ ከፈለኩኝ አስቀምጣለሁ። 2-3 አንሰር ያለው ሊሆን ይችላል። መልቲፕል ቾይስ ሆኖ ሁለት ቦታ ቲክ የሚደረግ ወይም ለምሳሌ ጥያቄው ላይ 3ቱ ትክክል ናቸው 3ቱን ቲክ አርግ፣ 2ቱ ትክክል ናቸው 2ቱን ቲክ አርግ የሚል ነገር ካለ መልቲፕል አንሰር መስጠት እችላለሁ ማለት ነው። ስለዚህ መልቲፕል አንሰሮችን መስጠት እንችላለን እዚህ ላይ። አሁን ግን አንድ ስለሆነ መልስ የምፈልገው ኦንሊ ዋን አንሰር አድርገዋለሁ። ሸፍል ዘ ቾይስስ አሁንም ወይም ተማሪዎች በተለያየ ዊንዶው በገቡ ቁጥር ለሁሉም እኩል ኤቢሲዲ አይታይም። ይህም ለሴኩሪቲ አሪፍ ነው። ስለዚህ አንደኛው ላይ ኤ ሆነ ሌላው ላይ ቢ ይሆናል፣ ሌላው ላይ ሲ ሊሆን ይችላል። ስለዚህ ሸፍል ማድረጉ ቾይሶችን ጥሩ ነው። ቾይሶቹ በምን መልክ ይምጡ ነው? ሎወር ኬዝ ኤቢሲ፣ አፐር ኬዝ ኤፒሲ፣ 1 2 3 አረቢክ ኦር ሮማን አሉን። ስለዚህ በምንፈልገው መሄድ እንችላለን ማለት ነው። ከዛ አንሰሮችን እናስገባለን። ቾይስ 1 ለምሳሌ ማይክሮሶፍት ወርድ፣ ይሄ መልስ ስላልሆነ ምንም ፐርሰንት አልሰጠውም። ስለዚህ ነን ነው የምለው። ለምን? ማይክሮሶፍት ወርድ ኢዝ ኖት አ ሃርድዌር ኮምፖነንት። አዶቤ ኢትስ ኖት አ ሃርድዌር ኮምፖነንት መልስ አልሰጠውም። ስለዚህ ነን ብዬ ነው የማልፈው። ማውስ፣ ይሄ መልስ ስለሆነ 100% ሰጠዋለሁ።
እንደምትመለከቱት ሁለት ሶስት መልሶች ካሉን እኩል ሼር ማድረግ እንችላለን። ሁለት እኩል መልሶች ካሉን 50 ጥያቄው በተወሰነ መልክ መልስ የሚሆን ከሆነ ለየምንፈልገው በፐርሰንት ልክ ተማሪው አቴምፕት ላደረገው ቫልዩ መስጠት እንችላለን ማለት ነው። መልቲፕል አንሰሮች ካሉን ወይም ደግሞ ተመሳሳይ ይጠጋጋሉ ያልናቸው መልሶች ካሉ በፐርሰንት ተማሪው በትክክል አላገኘውም ግን ሊጠጋ የሚችል መልስ ከሆነ በፐርሰንት መስጠት እንችላለን ማለት ነው። መጨረሻ ላይ ኤምኤስ ፔንት ብዬ መልጽፋው ቢያንስ 4 መልሶች አሉ ማለት ነው። ከአራቱ አንዱ ትክክል ነው፣ ሌሎቹ እንደምታዩት ነን ናቸው። ከዛ ሴቭ ብዬ እወጣለሁ ማለት ነው። ይሄን በማድረግበት ጊዜ አውቶማቲካሊ ጥያቄን ሰርቼ ጨርሻለሁ። ስለዚህ ለኩይዜ አንድ ጥያቄ ጨምሬያለሁ ማለት ነው። የሚቀጥለው 2 3 4 ጥያቄዎችን በዚህ አይነት መልክ እየጨመሩ መሄድ ነው። ስለዚህ ኩይዙ 20 ጥያቄዎች ካሉት እነዚህን 20 ጥያቄዎች በዚህ መልክ መሙላት ነው። ኮምፒውተር ሃርድዌር which one is the hardware component መጥቶልኛል። ሌላ ጥያቄ የምጨምር ከሆነ አድለዋለሁ። አሁን ደግሞ አደረገው ከዚህ በፊት የተሰራ ኩዌሽን ባንክ ካለኝ ከኩዌሽን ባንኩ ጋር ሊሆን ይችላል። ስለዚህ ከኩዌሽን ባንኬ ጋር ጨምርልኝ እለዋለሁ። ኩዌሽን ባንኬ ጋር ስመጣ ከዚህ በፊት የተሰሩ ጥያቄዎች አገኛለሁ። ለምሳሌ ኮሚኒኬሽን ሞዴል የሚል ኩዌሽን ባንክ የሰራሁት አለኝ። እሱ እዚህ ማስገባት ከፈለኩኝ አድለዋለሁ። ስለዚህ 2 ጥያቄ ሰራሁ። ሌሎች ጥያቄዎችም እንደ አዲስ ኩዌሽን አድ እያደረኩ ከኩዌሽን ባንኩ እያመጣው ኩዊዝ እስኪሞላ ድረስ መሄድ ይችላልው ማለት ነው። መጨረሻ ላይ ሴቭ ብዬ እወጣለሁ። ይሄን ሴቭ ብዬ በመውጣበት ጊዜ አውቶማቲካሊ ኩዊዙ ሴቭ ሆኗል። ስለዚህ ኮርሴን መጥቼ ሪሎድ በማደርግበት ጊዜ ቻፕተር 3 ላይ ኩዊዝ እመለከታለሁ ማለት ነው። ሎድ አደረኩኝ። ቻፕተር 3 ኩዊዝ አለ። ኩዊዙን ክሊክ በማደርግበት ጊዜ አውቶማቲካሊ አቴምፕት አድርግ እያለኝ ነው። ስለዚህ አቴምፕት ኩዊዝ ብዬ እገባለሁ። ስታርት አቴምፕት በአንድ ገጽ 5 ጥያቄ ነው ያልነው። እኛ 2 ጥያቄ ብቻ ስላስገባን 2 ጥያቄዎች። ስለዚህ which one is the hardware component መልስ የምለውን ነገር አስቀምጣለሁ ማለት ነው። ኮሚኒኬሽን ሞዴልን ከዚህ በፊት የተሰራ ነው። በድራግ ኤንድ ድሮፕ ኢሜጅ ላይ ድራግ ኤንድ ድሮፕ በማድረግ ተማሪዎችን የምንጠይቀው ጥያቄ ነው። እሱን ነገርም እንደዚሁ አደርግና ፊኒሽ አቴምፕት እላለሁ ማለት ነው። ይሄን በምልበት ጊዜ አውቶማቲካሊ ምን ያህል እንዳገኘው ትክክለኛ መልስ የትኛው እንደሆነ ከጥያቄዎቹ ተነስቶ ወይም ከመልሱ ተነስቶ አውቶማቲካሊ መልሴን አገኛለሁ። ስለዚህ በዚህ መልክ ብንፈልግ አዲስ ጥያቄዎችን እየጨመርን ብንፈልግ ከነበሩት ላይ ከኩዌሽን ባንካችን ላይ በማምጣት ጥያቄዎችን መጨመር እንችላለን። ደቂቃችን እስካላለቀ ድረስ አቴምፕታችን ሪተርን ማድረግ እንችላለን ማለት ነው። ዚስ አቴምፕት መስት ቢ ሰብሚትድ ኦን ፍራይዴይ ይላል። ስፔሲፊክ ቀን ተቀምጦለታል፣ በዛ ቀን ነው። ስለዚህ አውቶማቲካሊ አሁን እየቆጠረ ካውንተራችን እንደምትመለከቱት እየቆጠረ ነው ያለው። ስለዚህ በምንፈልገው ታይም ወይም ይሄ ታይም እስከሚያልቅ ድረስ እየተመለስን አቴምፕት ማድረግ እንችላለን ማለት ነው። ያም ትክክለኛ ያልሆኑ የዘለልናቸው ጥያቄዎች የሆኑ ነገሮች ካሉ እየተመለስን ሰዓታችን እስኪሞላ የመስራት መብት አለን። ሰዓታችን በሚሞላበት ጊዜ አውቶማቲካሊ አቴምፕት ወይም ደግሞ ሰብሚት ይሆናል ጥያቄያችን ማለት ነው። ይህ ግን እድል እየሰጠን ነው። ስለዚህ በዚህ አይነት ኩዊዞችን መፍጠር እንችላለን። ኩዊዞችን ለተማሪዎች መስጠት